አልመጣም ግድልም እርምህን አውጣ ሁሉም አንደበቱ ላይ ይህን ቃል ሲያወጣ ይቀለዋል በቃ እንደውም ከሽኖ ሲናገር ልብን የሚነካ መስሎ ይሰማዋል መሰለ ተው ተው እስኪ በመታምኑት እኔ እንደዛ ትበሉኝ ትየኔ እሱን አልቀብርም ባፋንስታችሁ ጣሉኝ ስትንፈራፈራ ላይም ማቅ ለብሶ አፈር ስትለብስ ነገ ተጋብተን ብላ ጓጉታ ምጠብቅ እንስት ሙሾ ሲወርድ ማየት ሊያሳምነኝ ይችላል ወንድሜን ብሎ ሲጮው እምቢም ባይግራ ልቤ ቀይረው ቀኝ ይሆናል አታስቡት መምጣቱን ከአፈር መደባለቁን ያመንኩት ይሻለኛል ረፍትን ይሰጠኛል አለ እያልኩ አለማግኘት ከአቂቃው መወስለት መሞቱን አለማመን ከመኖር መወገን የት ነ እያሉ መደወል ባይሰራ መታለል ሊያገኙት ቆርጦ መዳከር በመናፍቅና በቃን የሚል ዘመቻ ማከናወን መቻል አለብን። በቃን የምንለው መንግስትን ለመቃወም አይደለም። በቃን የምንለው ሌላ የፖለቲካ አጀንዳ ልናራምድ አይደለም። በቃን የምንለው በሰላም ወጥቶ የመገባት ደህንነታችን አደጋ ላይ መውደቁ በቃን ነው። ይበቃናል። ነገ ጓደኛ የሞተ ማልቀስ አልፈልግም። ነገ አንድ ጓደኛ የሞተ ማልቀስ አልፈልግም። ስለዚህ እኔ ይህን መልእክት ለህዝብም፣ ለህግ አስፈጻሚም፣ ለህግ ተርጓሚም፣ ለፖሊሲ አውጪዎችም፣ ለፖለቲከኞችም ማስተላለፍ ይገባናል። ተባብረን ተያይዘን በቃን ማለት ይገባናል የሚል መልእክት ማስተላለፍ ይገባል። ከቴዲ ጋር ያስተዋወቀን ኢትዮጵያ ቡና ነው። ከዛሬ 8 ዓመት በፊት ማለት ነው። በጎ ስራ መስራት ያስተዋወቀን ኢትዮጵያ ቡና እንዴት ከፍ እናድርገው ህዝቡ ዘንድ የነበረውን ኢሜጅ ለማስተካከል ምን እናድርግ በሚል ገና መቄዶንያ ዛንጦጦ ያለ ገና ቢንያምን ማንንም ሳያውቀው የገናን በዓልና ክብር ማለ ለብሰን ሄደንና ብር የለንም ነበር ምንም